የመጀመሪያው ዝግጅት ተውባ የሚለው ነው። ሁላችንም ወደ አላህ እንመለስ። ጥፋተኞች ነን፣ ኃጢያተኞች ነን፣ ማንም ንጹህ የለምና ማለት ነው። ይሄ አንደኛው ነው። ሌላው ሁለተኛው ለረመዳን ቅድመ ዝግጅት የሚሆነው ከተውባ ቀጥሎ አንያ መወሰን። ምንድነው እስኪነየት ነው? አሁን ዘንድሮ ረመዳን ላይ ምን ልናደርግ ነው? አገር ቤት እንደምናውቀው እንግዲህ ረመዳን ከመድረሱ በፊት ምን ይዘጋጅ ሲባል 10 ቀን ወይ 15 ቀን ላይ እህል ይገዛል። ለረመዳን የሚያስፈልገው ነገር ለሾርባም ይሁን ለሳምቡሳ ለመሳሰሉት ቀለብ በጠቅላላ አስቤዛው ቀድሞ ተገዝቶ ነው ዝግጅት የሚደረገው። ጥሩ፣ ይሄ ቁሳዊ ዝግጅት ይባላል፣ ከሆድ ጋር የተዘጋጀ። ረመዳን ግን የመጣው የምግብ አይነትን ለማማረጥና ከወዲሁ ለማዘጋጀት ሳይሆን እኛ በዒባዳ እንድንዘጋጅና ይሄን ኤግዚቢሽን አጋጣሚውን ልንጠቀምበት ነው። ለአንድ ወር ለሁሉም የአላህ ባሪያዎች የተከፈተ ኤግዚቢሽን ነው በህይወት ለተገኙ ሰዎች። ስለዚህኛም የኤግዚቢሽኑ ተሳታፊ ለመሆን ከወዲሁ ቁርጠኛ የሆነ ውሳኔ ማድረግ አለብን። ንያ እንዳጋጣሚ እኛና ረመዳን ስለተገናኘን ብቻ ምን ጾመው ሳይሆን ከወዲሁ ቀልባችን ተንጠልጥሎበት አላህ እንዲያደርሰን ዱዓ ያደረግን እቅድና ፕሮግራምን ማውጣት መቻል አለብን። ንያ የሚባለው ልብ የወሰነው ነገር ነው፣ ስሜታችን ያጫወተን ሳይሆን አጠቃላይ ልባችን የወሰነው ነገር ነው። ስለዚህም እንወስድ ለዘንድሮ ረመዳን ለመቀየር፣ ዘንድሮ ረመዳን ላይ አላህ የሚወደውን መልካም ስራ ለመስራት፣ ከክፉ ተግባራት ለማቆምና ራሳችንን ለውጠን ልዩ የአላህ ሙስሊም ባሪያዎች ለማድረግ መንየት መቻል አለብን። ይሄ ሁለተኛው እስትዕዳዳችን ነው። ምክንያቱም ማንኛውም ስራ አላህ ዘንድ ተቀባይነት የሚኖረው ሰውየው በልቡ በነየተው ልክ ነው። የአላህ መልእክተኛ عمر بن الخطاب رضي الله عنه እንደነገረን ምን ብለዋል? انما الاعمال بالنيه ስራ አላህ ዘንድ የተሟላ አጅር ሊያስገኝ የሚችለው ሰውየው በልቡ በነየተው ነገር ነው ብለዋል። የልብህ ንያ ቁርጠኛ የሆነ ውሳኔ አላህ ዘንድ አጅር እንዲኖርህ ያደርጋል ማለት ነው። ይህንን በተመለከተ በተለይ አመላካች የሆኑ ሐዲሶችን መጥቀስ ይቻላል። በአንድ ሐዲስ ላይ ነቢያችን አለይሂ ሰላቱ ሰላም ጃቢር ኢብኑ አብዱላህ እንዳስተላለፈው ምን አሉ? جابر بن عبد الله كنا مع النبي صلى الله عليه وسلم في غزات باند غزوه عليك الله ملكتنيا غرا زمچا لاي وتن نبر انم بزي زمچاچن لاي فقال الساچوم مالو ان بالمدينه لرجال بمدينه است سوچ قالو ما سيرتم مسيرا ولا قطعتم واديا اندم غزون التغوازاچوم اندنم شلقو على قرطاچوم الا كانوا معكم ከእናንተው ጋር ሆነው የአጅራችሁ ተከፋይ ቢሆኑ እንጂ። እዛው መዲና ተቀምጣዋል፣ እናንተ ግን መንገዱን ጉዞ እየተጓዛችሁ ሸለቆን እያቋረጣችሁ እናንተኑ እንደዚሁ አብሯችሁ ሆነው በአጅር የሚካፈሏችሁ ቢሆኑ እንጂ። እንዲህ አይነት ሰዎች አሉ በመዲና ውስጥ የተቀመጡ። ታራ ለምን አልወጡም ከተባለ ሐበሰሁሙል መረድ በሽታ ወይ እርጅና ህመም ይዞ አስቀመጣቸው። ልባቸው ግን ነይቶ ቆርጦ ወስኗል ከእናንተ ጋር ለመውጣት ለመታገል ማለት ነው። እንዲህ አይነት ገዝዋን አብሮ ለመሳተፍ አላህ በንያቸው በልባቸው ውሳኔ አጅሩን ሰጣቸው። እቤት ተቀምጠው ከተጓዙትና ሸለቆ ካቋረጡት እኩል አጅሩን ይከፍላቸዋል ማለት ነው። የነዛ ተቀንሶ አይደለም የሚሰጣቸው፣ እነሱም አጅራቸው አላቸው። እነዚህ ደግሞ ከውስጣቸው ስለነየቱ ብቻ ያገኙታል ማለት ነው። አላህን ረመዳንን አድርሰኝ ይላል እያለቀሰ እየተማጸነ ከልብ ወስኖ ነገ ይጀምራል ሲባል ዛሬ የሚሞት ብዙ ሰው ሰምተናል አይደል? ጾመኛ ነው አጅሩን ያገኘዋል የረመዳኑ። እኛ ድንገት ነው የምንገኛኘው ረመዳንና እኛ ወይስ ከወዲሁ ከመምጣቱ በፊት ነይተንለታል? ልባችን ጓጉቷል ወይ? ውሳኔ ያስፈልገናል። ከልባችን ምን ያህል ነው እስቲ የምንፈልገው? የዓለም ዋንጫ ሊጀምር ነው እንግዲህ ሲባል ይኸው ሰዎች መቼ ነው እያሉ በፊት ሲጠይቁ ነበር። ልክ የአውሮፓ ዋንጫ እንደተጠናቀቀ መቼ ነው የዓለም ዋንጫ? ካላንደር ይፈልጋል ቀኑን ፕሮግራሙን ማወቅ ይፈልጋል። ገና ሳይደርስ ልቡ ጓጉቷል። የሚያገኘው አጅር እንደሌለ ያውቃል ወይ? ብራዚል ሀገርም ሄዶ ኳሱን እንደማይመለከት ያውቃል። እንዲሁ ብቻ በቴሌቪዥን ለማየትም ይሁን ውጤት ለመስማት ጉጉት አለው። ስለ ረመዳንስ ዛሬ ላይ ነው የምናውቀው። ተራዊህ እኮ ሊጀምር ነው ሲባል የሚያውቅ ብዙ ሰው አለ፣ አላህ ይድረስልን። ምንም አያውቅም ነበር፣ ነገ ረመዳን ነው ዛሬ ተራዊህ ይጀምራል ሲባል እንዴ ገባ እንዴ ረመዳን ማሻአላህ ይላል። የት ነበር ንያ? ታዲያ የቱ ጋ ነው? ስለዚህ ውስጣችን ጉጉት ሊኖረው ሊነይትለት ይገባል።
ሌላ አሁንም የንያን ደረጃ የሚያመላክት በተቃራኒው አንድ ሐዲስ ደግሞ ጥፋትም ላይ እንደዚሁ ያለው ልንገራችሁ። ነቢያችን አለይሂ ሰላቱ ወሰለም በሐዲሳቸው እንዳስተማሩን ኢዘል ተቀል ሙስሊማን ቢሰይፈይሂማ ፈልቃቲሉ ወልመቅቱሉ ፊናር። ሁለት ሙስሊሞች በሰይፍ ከተገናኙ ሰይፍ ከተማዘዙ ገዳይም ተገዳይም የጀሃነም ሳት ናቸው አሉ። ሰሃባዎች አንደኛው ከበዳቸውና قلت يا رسول الله هذا القاتل فما بال المقتول አንደኛው ሰሃቢይ ምን አለ? አንተ ያላህ መልእክተኛ ሆይ ይሄስ ገዳይ ነው ነፍስ በማጥፋቱ ጀሃነም ሳት ይግባ። ተገዳዩ ዱንያም ላይ ህይወቱን አጥፍቶ ህይወቱ ጠፍቶ ነገ አኺራም ጀሃነም ሳት ለምንድን ነው የሚገባው ብዬ ስጠይቃቸው قال انه كان حريصا على قتل صاحبه በሰይፉ ተቀደመ እንጂ በውስጡ እኮ የነየተው እሱም ወንድሙን ለመግደል ነው። ራሱን ለመከላከል አይደለም ለማምለጥ አይደለም። እኔስ ማንኛ ብሎ ያሳየው ወስኖ ተነስተዋል። ያኛው ግን ቀድሞ ገደለው። ያ በመግደሉ እሳት ይገባል። ይሄ ደግሞ አብሮት ለምን ይገባል? ውስጥ መጀመሪያም ወስኖ ተነስተዋል ባይገልም። ስለዚህ ያ ውሳኔውና ንያው የምን ህክም አሰጠው? የገዳይ ህክም አሰጠው ማለት ነው። ስለዚህ ዋናው ለሸርም ይሁን ለኸይር መነሻው ልብ የሚወስነው ነገር ነው። አንድን ነገር ለማድረግ ወስነ ከጨረስክ ያን ነገር እንደሰራው ይቆጠራል ማለት ነው። ንያ የሚባለው አዝም ላይ ነው ቆራጥነት ሲኖር ነው። ሐዲሱን ነፍስ ዝም ብሎ ስሜት የሚያጫውተው ነገር ከሆነ ንያ ተብሎ አይጠራም። እንደ ውልብታ ይመጣና ወዲያው ተመልሶ የሚጠፋ ማለት ነው። በሐሳብ የሚመጣ ነገር ስለ ጉዳዩ አስበህበት መሆን አለበት ብለህ ከራስህ ጋር ተማክረህ ወስነህ የጨረስከው ነገር ንያ ነው። እንቅስቃሴው ውስጥ እንደገባ ይቆጠራል። ስለዚህ ለረመዳንም ልንነይት ይገባናል። ከወዲሁ ፕሮግራም አውጥተን በዘንድሮ ረመዳን እንዲህ መሆን አለብኝ ብለን በሱ ጉዳይ ልናስብ እንዲገባን ነው ማለት ነው። ሌላ ተጨማሪ አንድ ሐዲስ እንደዚሁ ይሄንኑ የንያን ደረጃን የሚያመላክት ልንገራችሁ። ነቢያችን አለይሂ ሰላቱ ወሰለም ካስተማሩን ነው አባስ ኢብኑ አብዱል ሙጠሊብ ካጎታቸው የተላለፈ ሐዲስ ነው። የአላህ መልእክተኛ فيما يرويه عن ربه تبارك وتعالى حديث القدسي لا يكغيتاچو سمتو اندنغرون جيتاچن الله ان الله تعالى كتب الحسنات والسيئات ملكامنم مقفو نغروچن جيتاچن صافه وسنه ثم بين ذلك كذام ابراراچو انذين نغروچ مناله فمن هم بحسنه ملكام نغرن لمادرج كلبو ياسبنا يوسنه سو فلم يعملها ነገር ግን እንዳይተገብረው እንቅፋት ተፈጠረበትና ያንን ነገር ሳይሰራው ቢቀር كتب الله تعالى عنده حسنه كامله الله ሙሉ ሐሰና ይጽፍለታል ስላሰበው ብቻ ስለነየተው ማለት ነው። وان هم بها فعملها አስቦበት ከተሳካለትና ሄዶ ከሰራው كتب الله 10 حسنات الى 700 ضعف الى اضعاف كثيره الله 10 حسنات اسك 700 ከዛም በላይ እጥፍ ድርብ አድርጎ ይጽፍለታል በማለት ጌታችን ተናገረ። ወኢን ሐመ ቢሰይአቲን መጥፎ ነገርም እንደዚሁ ለመስራት አስቦ ከወሰነ በኋላ فلم يعملها አላህን ፈርቶ ሳይሰራው ከቀረ كتب الله عنده حسنه كامله አላህን ፈርቶ በመተው ብቻ አንድ ሙሉ ሐሰና ይጻፍለታል ማለት ነው። ስለዚህ ይሄም ሐዲሱ መዳሩ ምንድነው? ይሄ የውስጥ ንያ ቁርጠኝነት የሚባለው ነገር ያለውን ለውጥ ነው የሚያመጣውን ደረጃ ነው የሚያሳየን ማለት ነው። እና ከወዲሁ ልንነይት ይገባል። እንዳጋጣሚ ከረመዳን ጋራ سنጋጠም ብቻ ጾም ስለሆነ እድሜያችን ለአካለ መጠን ስለደረሰና በእኛ ላይ ዋጅብ ስለሆነ ብቻ የምንጾመው ሳይሆን ለጉዳዩ ፍቅር ኖሮን ጓጉተንለት ረመዳንን እንዴት ልጠቀመው ብለን ከወዲሁ ልናስብለት ይገባል። በንያ ሁላችንም መዘጋጀት አለብን። ሰዎች አላህ ዘንድ የሚበላለጡት በዚህ የንያ ደረጃቸው ነው ልባቸው ላይ ባለው ነው። መስጊድ ላይ ቆመን ሁላችንም ከኢማሙ ኋላ ማእሙመን ብለን አላሁ አክበር ብለን እንሐርማለን። ሰዎች ሁሉ ነው የሚሰግዱት ከኢማሙ ኋላ ሁሉ ያሰላምታሉ። ግን በሁለቱ ሰዎች ሰላት መካከል ሰማይና ምድር እንደሚራራቀው ሰላታቸው አላህ ዘንድ የሚራራቅ ሰዎች አሉ። ለምን? አንደኛው ወደ ቂብላ ይዞረው ሰውነቱ ብቻ ነው ልቡ ሌላ ቦታ ነው ያለው ወይ ቤቱ ነው ወይ ስራ ቦታ ነው ወይ ሌላ ቦታ። ይሄኛው ደግሞ በፊቱ ብቻ ሳይሆን ልቡም ጭምር ነው ወደ ቂብላ ይዞረው የሚናገራቸው የሶላት ቃላቶች ያስተነተናቸዋል። እያንዳንዱን ነገር በተደብር በማስተንተንና ባትኩሮት ነው የሚያነበው አላህንም ይለምናል። ስለዚህ ንያ የሚሰራው ነገር ትልቅ ነገር ነው። ሁላችንም ከወዲሁ እንነይት። አላህ ረመዳንን ይበልጥ ተጠቃሚ እንዲያደርገን ፕሮግራም እናውጣ ፕሮግራም እንድንሆን ይሄ ሁለተኛው ነው።